ሰላም ጤና ይስጥልኝ ስራዛ በሻን ማክስ ሳር ጊዜ እንዳልጠፋችሁ ብዬ ነው የተናገርኩት እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ ትንሽ አሞኛል ለምን እንዳመመኝ በኋላ ላይ መነግራችሁ ይሆናል ከአያት ወደ መገናኛ እየመጣው ነበር በመሃል መንገጠመኝ በረዳቱና ባንድ ተሳፋሪ ማል ጠብ ተነሳ ይመላለሳሉ ይመላለሳሉ ክርክራቸውና ጭቅጭቃቸው ወደ ኃይለ ቃል ሄደና ኃይለ ቃሉ ደግሞ ስድብን ወለደ ማለት ነው ከዛ እኛ በመሃል ያለውን ነገር ለመፍታት አንተምተው ማለት ጀምረን ነበር ነገር ግን ምን ሆነ መሰላችሁ ያ ነገር ወደ ሹፌሩም ተጋባ ሹፌሩም ተጨመረ ይሳደባሉ ጣማጻያጻ የሆነ ስድቦችን ይሳደቡ ጀመር በኋላ ላይ ዳር ያዘና ድብድብ መጣ ማለት ነው በዚህ መሃል እኛ ማድረግ ያለብን መገላገል ነበር ታዲያ ገላጋይ ሲኮን ደግሞ አንዳንዴ ዱላም አለና እንግዲህ ወፈር ያለ ወጠምሻ ነው ተሳፋሪው ሁለቱንም የገጠማቸው እኛ ለመገላገል ገብቼ እንግዲህ አንድ ያላሰብኩት ለሹፌሩ የተዘነዘረ ውጤ እኔ ላይ ያረፈ ማለት ነው እና አጥወለወለኝ ልበል አቅለሸለሸል ይበል አላቅም እንዴት እንደተንገዳገድ ፈላቅ እዚህ ጋር ያለው ጥርሴ ተነቃነቀ እና የእነሱ ጠብ ምን ወለደ እኔ እንደሞ ጭራሽ እንትን ማድረግ በጣም ደማ ጥርሴ ከዛ በኋላ ግርግር ተፈጠረ በአካባቢው ነበሩ የጸጥታ ኃይሎች መጡ ነገሩ ወደ ጣቢያ ድረስ ከመሄድ ድረስ ማለት ነው በኋላ ላይ እኔ በመሃል ላይ ቀረው ማለት ነው ምን ይልጄ ህመም ይልጄ አንዳንዴ ውሏችንን አጋጣሚያችንን አናቅ ስለዚህ መገላገል ጥሩ ሆኖ ሳለ ለራሴ ጥንቃቄ አላረኩም ነበር በኋላ ጥርሴ ተግሞት ሙጪ ምንትን ብልም በጣም ያመመኝ መጣ ማለት ነው ያመመኝ ምን ወለደ በቃ ቀኔ ሙሉ ለሙሉ በቃ እንተናለ ጥርስክም እና ይግድ ምይር ነበርብኝ ለምን ጥርሴ ተነቃንቋል በጣም አሞኛል ኦሬዲ እነሱን ይረስተውኛል እኔም በጣም እንትን በጣም ያመመኝ ነው ከዛም ካሳንቺስ አካባቢ ቶታል ምስራቅ ጎትምርት ቤት ፊት ለፊት ዶክተር አባ ዴንታል ክሊኒክ ይርኩኝ በሁለት ጎረምሶች ጠብ ገላጋይ ሆኖ የገባው ሱራ ዛበሻ ውሎ ጥርስክምና ሆነ የገረመኝ ታዲያ እዚህ ላይ ነው በንግግርና በትዕግስት አልበርድ ያለው ጠብ ቡጢ ጨምሮ ለገላጋዩ ለእኔም ተረፈ እዳማ መጣ እንዳልኳችሁ እያመመኝ ስለነበር ጥሩ የጥርስ ሐኪም ጠይቄ ወዲያው ነበር የሄድኩት ካሳንቺስ አካባቢ ምስራቅ ጎትምርት ቤት ፊት ለፊት ዶክተር አበባ ዴንታል ክሊኒክ በሚደንቅ ሁኔታ ነገሮች ለበጎ ነው ብዬ እንዳስብ ያደረገኝ እዚህ ላይ ነበር ጥርስክም እና ይግድ ምይር ነበርብኝ ለምን ጥርሴ ተነቃንቋል በጣም አሞኛል ኦሬዲ እነሱን ይረስተውኛል እኔም በጣም እንትን በጣም እያመመኝ ነው ከዛ ህመሙ በጣም እየቆየ ያመኝ ጀመር ማለት ነው ከዛ ያለኝ አማራጭ ወደ ጥርስክም እና ምይር ነው ላዴ ደወልኩለት ከዛ እዛው አካባቢ ነበረ እዛው አካባቢ ያለው አንድ ካሳንቺስ አካባቢ የጥርስክም እና ይርኩኝ ማለት ነው እና ሙሉ ለሙሉ አንዳንዴ ሰላም በሰላም አውለኝ ብለንም ወተን በቃ ሁሉ ነገር ጥሩ ነው ሳለ የሆነ አጋጣሚ ግን ቀናችንን ይወስደዋል የት እንደምንውል ምን አናውቅም አንዳንዴ ሰላም አውለኝ ማለት ቀላል ነገር አይደለም ውሌ እንዳለ ምን ሆነ ህክምና ቤቱ ቦታ ሆነ ማለት ነው ከዛ የጥርሴ ሁኔታ ታየ የተነቃነቀው ብቻ ሳይሆን ሙሉ አጋጣሚ ተጎርቶም ነበረ ማለት ነው እና ዶክተር ያለኝን ነገር ነገርኳት ምን እንደምሰራ ምን እንደተበላሽ ያገለኝን ገጠመኝ ስነግራት ዶክተር ተባበረችኝ ማለት ነው ከዛ በኋላ ያለውን ሁኔታ ምን ይመስላል የሚለውን እንደምታዩት ነው ማለት ነው እስኪ ፈገግ ቻው እንግዲህ አረ ፈገግ ታመም አፍተር ነው ቢፎር ነው አሁን ማልሰከም አፍተር ነው ቢፎር ነው ታይታ እንደምታዩት ነው አይተውታል እስኪ አይ እዚህ ጋር ሰቀላቸው በስክሪን ነው ያታል እናሳይ ኦኬ Thank you.
እና ከልብ ከልብ አመሰግናለሁ ዶክተር ለተደረገልኝ እንክብካቤና ላረክሽልኝ ነገር በጣም አመሰግናለሁ በህይወታችን እንደዚህ አይነት መጥፎ አጋጣሚዎች ውስጥ መጥፎ ሰዎች ቢኖሩ ማለት ነው እነዛ መጥፎ አጋጣሚዎች ደግሞ መልካም ሰዎችን ይወልዳሉ እና በጣም ከልብ ከልብ ማመሰግናት ሐኪም ነች እና እንደምታዩት ያላሰብኩት አጋጣሚና ያላሰብኩት ሁኔታ እንድታከም አደረገኝ ከታከምኩ በኋላ ደግሞ እንደምታዩት ሙሉ ፈገግታዬ ተመልሷል አሁን እንደ ልቤ ፈገግ ማለት ይችላል በዚህ አጋጣሚ ቀደም እንዳልኩት እንግዲህ ዶክተር አበባን ከልብ ከልብ አመሰግናለሁ ማለት ወዳለሁ እና ያላሰብኩት ገጠመኝ ችግር ሲከተኝም ከዛ በኋላ ግን በተደረገልኝ እንከብካቤ አንዳንዴም ደግሞ እንደዚህ አይነት ነገር ወደናንተ መምጣትና ሶሻል ሚዲያው ላይ በይበልጥ መስራት ለእንደዚህ አይነት ነገር ይጠቅማልና እኔ መልካም ነገር አድርጌ ወይም ደግሞ ትልቅ ነገር አድርጌ አይደለም ነገር ግን የተደረገልኝ ታይንና ስለምትከታተለን ከአሜሪካሳም ጋር ከሌሎችም ጋር ያለንን ኢንተራክሽን አይደል ያለንን ቪንትን ስራዎች አይታ ዶክተር አበባ እንግዲህ ሙሉ ስፖንሰር አድርጋይ ጥርሴን እንግዲህ ህክምና አድርጋልኝ እንዲህ በሙሉ ፈገግታ እናንተ ፊት እንድቆም አድርጋኛለች አለሁኝ ሁሉንም አይነት የጥርስ ህክምና አገልግሎት ሁሉም ሰው ከህፃን እስከ አዋቂ ላሉት እንሰጣለን መጥቶ ማግኘት ይችላሉ አድራሻችን ካሳንቺስ ቶታል ፍለፊት አስፎስን ትምህርት ቤት ፍለፊት ምስራቁ ባውና ምስራቁ ለሲኒማው ለተኛ ፎቃ እና ሁልጊዜ ደግሞ መልካም ሰዎች እንደሞ ለማመስገን ወደ አላማ ማለት የለብንም ዶክተር አበባ ላረክሽልኝ ሁሉ ከልብ አመሰግናለሁ ለተደረገልን እንክብካቤ ሁሉ በጣም አመሰግናለሁ ዛለ ከመናቤርን በታጋጣሚ ራሱ በጣም ብዙ ገጠመኞች ነበሩ እሱን ወደ ሌላ ጊዜ ማቀርብላችሁ ይሆናል በጣም አሳዛኝም የዋስቀኝም ትንሽ ገጠመኛል እና ሌላ ጊዜ እናንተ ማደርሳችሁ ይሆናል በካሜራ በኩል ሲተባበረኝ የነበረው አዴንም ከልብ አመሰግናለሁ እዛ የነበሩ የዶክተር አበባ ክሊኒክ የነበሩ ሁሉም የህክምና ባለሙያዎችም ከልብ አመሰግናለሁ እና የነበረኝ ገጠመኝ አሳዛኝ ገጠመኝ ወደ ዶክተር አበባ ጋር እንደሄድ አድርጎ እናንተ ፊት ከዛ በኋላ በሙሉ ፈገግታ እንድቆም ረድታኛለችና በጣም ከልብ አመሰግናለሁ መመሰጋገን ያው አለብን ብዬ ስለማሰብ ነው ውዶቼ እንግዲህ ያላችሁን ሀሳብ አስተያየት አስፍሩልኝ እንዲሁም ደግሞ የዶክተር አበባ የጥርስ ህክምና ክሊኒክ አገልግሎት የምትፈልጉ ሁላ ፕሊስ ለኔም ብትደውሉልኝ ችግር የለም እዚህ ያላችሁም ከውጭም ያላችሁ ስትመጡ ትጎበኛታላችሁ ብዬ አስባለሁ በአገልግሎት አትርካላችሁ ከታች ባለው ስልክ አስቀምጣለሁ ወይም ደግሞ እዚህ እሌ ላይ ስልኳን አስቀምጫለሁ እየደወላችሁ መታችሁ ህክምናንተን ባትሉም እንኳን ስለ የዶክተርን እርዳታ እንዲያመኛል እንደዚህ ሆኜ ነበር ምን ማድረግ አለብኝ ብላችሁ ዶክተርን አማክሯት በጣም ትሁትና መልካም ሰው ነች ተባበራችኋለች ለምን እኔ ተደረገልኝን ነገር ስለማቅ ነው እና ደውሉላት ላለው ህክምናውንም በእኔ በኩል ስትመጡ እንግዲህ ቅናሽ አደርጋለሁ ብላለች ቃል ገብታለች እንደሰማችሁት እንውላለሁ ከልብ አመሰግናለሁ አሳለቻችሁ በአዲስ ቪዲዮ ከፈጋግታ ጋር እመጣለሁ ባይ